የሚሞት ሰውም ሆነ እኛም ስንሞት ራሳችን ደስ ይያለናል ሙስጣሽ ይያረረ ከዚያ ተጋድለን መጥተን ደግሞ ቤተሰብ ላይ ስንጠይቅ ደግሞ ምግብ ውሃ ጨው ሁሉ ነገር አውጥተው ይሰጣሉ። እናንተ እዚህ ህዝብ ጋር እንዴት ነው የምንጋደለው? ኧረ የእኛ ጥሩ አይደለም ሰዓት ውስጥ ነው የገባ ነው ምናምን እያለ እኛ ብዙ ነገር ነው ስናገረዋል። በጣም ከባድ ነው ሁኔታውን ስታየው። ከእኛ ቦታ ብትሆን ራሱ ፋይ ብለው እንጂ አሁን ወዴት ነው ወዴት ትላለህ? መጀመሪያ ለመግባት ነበረ መከላከያ የነበረው ከገባን በኋላ ግዳጅ ወደዚህ መጡ ከተሰጥ በኋላ የት ይሄዳል? ከዚህም ወንድም እዚያም ወንድም እዚህም ቤተሰቡ ሁሉ ዙሮ ያው ጭቃ በጭቃ መላወስ ነው ያለ። ሌላ ጠላት እንግዲህ ያው የውጭ ጠላት ይሆንማ እናንተም እኛም አንድ ላይ ተባብረን ብዙ ነገር እንሰራለን ብዙ ነገር እናደርጋለን። ግን ይሄ ቤተሰቡ ነው ጥሩ አልመጣለንም። እንግዲህ እግዚአብሔር የሞተው ሞቷል ያለን በህይወት ያለን እሱ በቃ ሰላም ይስጠን። እናንተም መማራችሁ ጥሩ ነገር ነው። ሰብአዊ ርህራሄ እውነት የእግዚአብሔር ሰው ብትሆኑ ነው እንጂ ባትሆኑ ኖሮ እንደነበረው ሁኔታ ከባድ ነበር። እናመሰግናለን። በቃ ለፍቅርና ለሰላም ያብቃል። ኢትዮጵያ አንድ ነው እንጂ ነው ይዝን ያለ እውቀት ያለና ችሎታ ያለ ይመራል፣ ችሎታ ያለ ይመራል። ይሄ የነበረ ነው እንጂ ነው ከዚህ በላይ አጭር